አይጠሉኝም አማርኛ በማውራቴ። ስንጅብኑ ማልፍ ስጅብነ አካም አካም ነጋ ጅርቱ ጅራ ጅራ። እኔ ኦሮምኛ ብዙም አልችልም አማርኛ ነው የምችለው በላቸው። አይ በቃ እንጂ አለ ነደዙ ሄዳ ማንሬ ማልትበድ። አይጠሉኝም አማርኛ በማውራቴ። ስንጅብኑ ማልፍ ስጅብነ ይሄ የኦሮሞ ባህል ነው ሁሉንም የመውደድ ወይ አዳ ኦሮሞ ትንጂ አለ ነው የኦሮሞ ባህል። ማንም ትግራዋይም ይምጣ አማራውም ሶማሌውም ጉራጌውም ይምጣ ይወዱታለሁ ይቀበሉታለሁ እንጂ አለ ነው። እኔ አሁን ውሃ ጠምቶኝ ቤት ወት ብመጣ ኦሮምኛ ባልችል ይሰጡኛል ወይ? እንከን ናፌ ቡዝነት እንከን ና ከለቶማ እግዚአብሔር ያክብርልኝ። እሺ አመሰግናለሁ። አሜን። አያችሁ አይደል የሚጠላሉ ሶሻል ሚዲያ ላይ ፌስቡክ ላይ ቲክቶክ ዩቲዩብ ላይ ወይም ለሌላ ሽቃ ላይ የሚተዳደሩ ሰዎች ናቸው። መሬት ላይ ያለው ሀቅ ይሄ ነው። ኦሮሞ አማራን አይጠላም፣ አማራም ኦሮሞን አይጠላም። ማንም መሬት ላይ ሂዶ ቢያርስ የሚያስገኘው ጉልበቱና ኃይሉ እንጂ ምንም አይደለም።